የእግዚአብሔር በግ በቀበሮ ፊት የሚል ጽሑፍ ማለት ነው። የእግዚአብሔር በግ በቀበሮ ፊት በገሊላ የሚኖረው የአራተኛው ክፍል ገዢ ሄሮድስ አንቲጎስ በየዓመቱ እንደሚያደርገው የፋሲካን በዓል ለማክበር በኢየሩሳሌም ተገኝቶ ነበር። እንደ ወሩ አባቱ ታላቁ የሄሮድስ ባሰራው ቤተ መንግሥት ውስጥ ሊያት የሚገባው ቢሆንም እስራኤል በሮማውያን አገዛዝ ስር ስለሆነችና በአባቱ ቤት መንግሥት ውስጥ ጲላጦስ ስላረፈ ሄሮድስ ያረፈው በጥንታዊው የመቃብስ ቤተ መንግሥት ነበር። ሊቃነ ካህናቱ ጌታን በሮማውያን ወታደሮች አስይዘው እያንገላቱ ወደ ሄሮድስ ቤተ መንግሥት ወሰዱት። ንጉሥ ሄሮድስ በምን ቋንቋ ልንገልጸው እንችላለን? የሮምን ንጉሥ ለማስደሰት ከሚገብረው ግብር አልፎ በጢባሪዎስ ቄሳር ስም የዝሙትን የስካርን ከተማ የገነባው ደፋሩ ንጉሥ ሄሮድስ በአንድ ወቅት እስራኤላዊ ሆኖ ሳለ አሕዛባዊቷን የአረብ ንጉሥ ልጅን አግብቶ የሚኖረው ቅምጥሉ ንጉሥ ሄሮድስ በዚህ ትዳሩን ሳይጸና የወንድሙን የፊልጶስን ሚስት ሄሮድያዳን ቀምጦ በሚስቱ ላይ የደረበና ሚስቱንም በብስጭት ወደ አገሯ እንድትኮበልል ያደረገው ዘማዊው ሄሮድስ የእንጀራ ልጁና ይሁዱ ልጅ የሆነችውን የሰሎሜን ዘፈን ሲሰማ ተደሰተ። የመንግሥቴን ሁኔታ ካሰሽ ያለው ስሜታዊው ሄሮድስ በምን ቃል ሊገለጽ ይችላል? የምጥምቁ ዮሐንስን ስብከት ደስ እያለው ሲሰማ እንዳልኖረ መልሶ ወደ እስር ቤት የጨመረውና በኋላ አንገቱን አስቆረጦ በወጪ ያስመጣው ነፍስ በላው ሄሮድስ በምን ቋንቋ ገልጿል? ሄሮድስን በአንዲት ቃል ሊገልጸው የቻለው ጌታችን ብቻ ቀበሮ። የሉቃስ ወንጌል ምዕራፍ 13 ቁጥር 32። በእርግጥም የሄሮድስን ሕይወት በአይሁድ ዘንድ ከማይበሉትና ከረከሱት እንስሳት አንድ ከሆነው ቀበሮ በላይ የሚገልጽ ስም የለም። ጠቢቡ ሰለሞንም በዚሁ ዘይቤ ወይናችን አብቧልና የወይናችን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑ ቀበሮች አጥምዳችሁ ያዙልን ብሎ ነበር። የተቀደሰችው ከተማ የሚያረክሱ እንደ ሄሮድስ ያሉ ሰዎች በክህደታቸው የእግዚአብሔርን ቤት የሚያውቁ ከሃዲያን የጋራ ስማቸው ቀበሮ። ጠቢቡ አጥምዳችሁ ያዙልን እንዳለ እንዲህ አይነቶቹ ሰዎች በትምህርት አጥምዶ መያዝና ሶምሶን እንዳደረገ በጅራታቸው የቃሉን ችቦ እያሰሩ ወደ መጡበት የክህደት እርሻ መልሶ ማሰማራት ያስፈልጋል። መኃልየ ምዕራፍ 2 ቁጥር 15፣ መጽሐፈ ምሳሌ ምዕራፍ 15 ቁጥር 4። አይሁድ የዓለምን ኃጢአት የሚያስወግደውን የእግዚአብሔር በግ ኢየሱስ ክርስቶስን ወደዚህ ቀበሮ ይዘው ቀረ። ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለ። የሉቃስ ወንጌል ምዕራፍ 23 ቁጥር 7። ሄሮድስ ጌታን ሲያይ ደስ ያለው ዓይኖቼን ማዳንህን አይተዋል ብሏል። እንደ አብርሃም ቀኑን አይቶ ደስ ብሎ እንደ ሰብአ ሰገል የአይሁድን ንጉሥ አየሁ ብሎ እንደ ዘኬዎስ ጌታዬን አየሁት ብሏል። የጌታችን ዝና በሰማ ጊዜ ሄሮድስም ዮሐንስንስ እኔ ራሱን አስቆረጥኩ ይህ እንዲህ ያለ ነገር የምሰማበት ማን አለ። ሊያየው ይሻል። የሉቃስ ወንጌል ምዕራፍ 9 ቁጥር 6። ስለ እርሱ ስለ ሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትም ሲያደርግ ሊያየው ተስፋ ያደርጋል። የሉቃስ ወንጌል ምዕራፍ 23 ቁጥር 6። ትልቁ ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው የሚለውን የሰብአ ሰገል ጥያቄ ሰምቶ ለስልጣኑ ሰጥቶ ስለ ሕፃኑ በጥንቃቄ መርምሩ ብሎ ነግሯቸው በኋላ የተወለደው ንጉሥን ለማግኘት ብሎ የቤተልሔም ሕፃናትን ቢያስጨፈጭፍም ኢየሱስን ግን ሳያገኘው ሞተ። የትልቁ ሄሮድስ ልጅ ሄሮድስ አንቲጶስ አባቱ በብዙ ልፋት ያላገኘው የተወለደው የአይሁድ ንጉሥ ሮማውያን አምጥቶ በፊቱ አቆሙ። እርሱ ግን ስለ ሕፃኑ በጥንቃቄ ይመረምራል።
ብቻ ነበር ተአምር ማየት። ተአምር ማየት መፈለግ በአጠቃላይ የፈሪሳውያንና የሰዱቃውያን ጠባይ። ለዚህ ነው ጌታ ሐዋርያ ተአምር ከማየት ጉጉትና ከግብዝነት ትምህርት እንዲጠበቁ ሲያስተምር ከሰዱቃውያኑ ከፈሪሳውያኑ ተጠበቁ ብሎ ያስጠነቅቃቸው የማቴዎስ ወንጌል ምዕራፍ 16 ቁጥር 17። ይህም የፈሪሳውያን ተአምር የመንገድ ጠባይ በሄሮድስ ላይ የበለጠ ጎልቶ ይታይ ነበር። ለዚህ ነው ጌታችን በማርቆስ ወንጌል ላይ ከፈሪሳውያን ጋር ደምሮ ተጠንቀቁ፣ ከፈሪሳውያን ከሄሮድስ ደርሾ ተጠበቁ ብሎ ለጌቱ የጠቀሰው ማርቆስ ምዕራፍ 8 ቁጥር 15። ጌታችን ባየ ጊዜም የተደሰተው ከመኳንንቱ ጋር ተቀምጦ እንደ ትርኢት ጌታችን ተአምራት ሲያደርግ ለመመልከትና ለመደሰት ነበር። ጌታችን ተአምር ቢያደርግ ኖሮ ምናልባትም ሄሮድስን ደስ ማሰኘትና ወደ ጲላጦስም ተመልሶ ከመሰቀል ሊድን ይችል ይሆን ነበር። ዘፈን ለዘፈነችለት ሴት ግማሽ መንግሥቴን ልስጥ ያለ ሰው ተአምር ቢያሳየው ኖሮ ከዚያ በላይ ላድርግ ይል ይሆን። ጌታችን ግን ተአምር ያደርግ የነበረው የተጨነቁትን ለማዳን እንጂ በተአምር የሚደሰቱ ሰዎችን ለማስደነቅ አይደለም። በብዙ ቃሌም ጠየቀው፣ በብዙ ቃልም ጠየቀው። እርሱ ግን አንድስ እንኳ አልመለሰለትም። ሄሮድስ የአይሁድን ክስ እንኳን አልሰማ ብሎ በጉጉት ምልክት እንዲያሳየው ብዙ ጥያቄዎችን ቢደረግለትም ጌታችን ግን በሄሮድስ ፊት አንዲትም ቃል አልተናገረም። ሄሮድስም ጌታን አየው እንጂ ሲናገር አልሰማም። ጌታችን በሄሮድስ ፊት አለመናገሩ ብዙ ነገሮችን ያስታውሰናል። ተአምር የሚሻ ሰው ቢነግሩት መቼ ይሰማል? የምልክት ፍቅር ያለው ቃሉን የመስማት ፍላጎት የለው። ትምህርት ቢሰጠው እንኳ ቶሎ ትምህሩ አልፎ ወደ ተአምሩ ቢሄዱ ምን አለ ብሎ ይቁነጠነጣል እንጂ የእግዚአብሔርን ቃል የሚሰማበት ትዕግስት የለው። ጌታችን ተአምሩን አይቶ ብዙዎች በስሙ ሲያምኑ እንኳ በሰው ልብ ያለውን ያውቅ ነበርና አይተማመንባቸው። የዮሐንስ ወንጌል ምዕራፍ 2 ቁጥር 25። ስለዚህ ለተአምር ፈላጊ ሄሮድስ በመናገር አልደከመም። ሄሮድስ ተነግሮት የሚለወጥ ሰው ቢሆን ኖሮ የመጥምቁ ዮሐንስ ስብከት ይበቃ ነበር። ቅዱስ ዮሐንስ ሲያስተምር እየሰማ በብዙ ነገር ያመለካል፣ በደስታም ይሰማው ነበር። የማርቆስ ወንጌል ምዕራፍ 6 ቁጥር 20። የስብከት ዓላማ ሰሚውን ማስደሰት ሳይሆን የሕይወት ለውጥ እንዲያመጣ ማድረግ ነው። ሄሮድስ ግን ቃሉን ከማድረግ ይልቅ ራሱን እያሳተ የሚሰማ ብቻ ነው። ያዕቆብ ምዕራፍ 1 ያፈራው የነበረውን ይፈራው የነበረውን ባሕታዊውን ዮሐንስን ስብከቱን ወዶ እንዳልነበር ሁሉ በግፍ አንገቱን አስቆረጠ። ታላቁን ነቢይና ሐዋርያ ያስገደለ ይህ ግፈኛ ንጉሥ የጌታችን ድምፅ ሊሰማ እንዴት ይገባዋል? በእግራቸው እንዳይነቁ ተመልሰውም እንዳይነሷቸው የተቀደሰውን ለውሾች አትስጡ፣ እንኳችሁን በእሪያዎች ፊት አትጣሉ ብሎ ያስተማረ ጌታ ከአፉ የሚወጣው እንቁ የሆነ ቃሉ በዚህ ቀበሩ ፊት እንዴት ይናገር? የማቴዎስ ወንጌል ምዕራፍ 7 ቁጥር 6 መጥምቁ ዮሐንስ በተገደለ ጊዜ ደቀ መዝሙር መዛሙርቱ በድንም ቀበሩት። በጥምቁ ለኢየሱስ ሰውነት ኢየሱስን በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። የማቴዎስ ወንጌል ምዕራፍ 14 ቁጥር 12-13 ከማኅፀን ውስጥ ቆሞ የሰገደለት በፊቱ መንገድ የፈረገለት በዮርዳኖስ ባሕር ያጠመቀ ቅዱስ ዮሐንስ እንደሞተ በነገሩት ጊዜ ኢየሱስ ብቻውን ወደ ምድረ በዳ ፈቀቅ አለ። ወላጆቹ በልጅነቱ የሞቱበት የበረሃ ሰው ዘመድ አልባው መናኝ ከአንበጣ በቀር የማይበላው ጦመኛ ከግመል ጠጉር በቀር
የሚያለቅሰው ባህታዊ ቅዱስ ዮሐንስ እንደ ወንጀለኛ በግፍ መገደሉ ሲሰማ ጌታችን ብቻውን ለመሆን ፈለገ። የምንወደው ሰው መሞቱን ስንሰማ በሐዘን ተሰብረን ወደ መኖሪያ ቤት ሄደን ሐዘናችንን እንደምንገልጽ፣ ጌታችንም ቤት የሌለውን የባህታዊውን ሞት ሲሰማ ዮሐንስ ወደ ኖረበት ወደ ምድረ በዳ ብቻውን ፈቀቅ አለ። ይህ ከሆነ ሁለት ዓመታት በኋላ ጌታ ዮሐንስን በግፍ ባስገደለው በዚህ ጨካኝ ንጉሥ ተይዞ ሲቀርብ አንድም ቃል አልተናገረም። በምድረ በዳ ይጮህ የነበረው ሰው ድምፅ የገደለው የሄሮድስ ድምፅን ገድሎ ቃልን ሊሰማ አይገባውምና ጌታችን ምንም አልመለሰበትም። አዋጅ ነጋሪ፣ መንገድ ጠራጊ፣ በግፍ ለገደለ ቀበሮ ጌታችን የብፁዓን ጆሮዎች የሚሰሙትን ድምፁን ሊያሰማው አልወደደም። ዮሐንስ እርሱ ሙሽራ ነው እኔ ሚዜ ነኝ ብሎ አልነበረምን? የዮሐንስ ወንጌል ምዕራፍ 3 ቁጥር 29። ታዲያ ሙሽራ ከሚዜው ገዳይ ጋር እንዴት ይነጋገራል? ሄሮድስ ጌታችን መልስ እንዳልሰጠው ባየ ጊዜ ከሰራዊቱ ጋር ናቀ፣ ዘበተበት። የጌጥም ልብስ አንስቶ ወደ ጲላጦስ ሰደደው። የሉቃስ ወንጌል ምዕራፍ 23 ቁጥር 11 ሮማውያን ንጉሥ ለመሆን የሚሾሙትን ሰው አስቀድሞ ነጭ ልብስ ያለብሱታል። ሥርዓተ ልብሱ ሲፈጸም ደግሞ በነጭ ልብስ ፈንታ ልብስ መንግሥት ለብሶ ዘውድ ይደፋል። ሄሮድስ ነውር የሌለበትን የእግዚአብሔር በግ ኢየሱስን ነጭ ልብስ ያለበሰው በራሱ መኳንንት ፊት ብቻ ሳይሆን በጲላጦስና ወታደሮቹ ፊት ጭምር ሳቅ ለመፍጠርና በጌታችን ላይ ለመዘበት ያደረገው ነበር። ለዚህም ቀልድ ምላሽ መስጠታቸውን የምናየው ከነጭ ልብሱ በኋላ ልብሱን ገፉ ቀይ ልብስ በማልበሳቸውና የእሾህ አክሊል በራሱ ላይ ደፍተው እየሰገዱለት በመዘበታቸው ነበር። አትሳ እግዚአብሔር አይዘበትበትም ብሎ ከመካከላቸው የሚገስጻቸው የለምና ሄሮድስና ሰራዊቱ በጌታችን ላይ በንቀት ዘበቱበት። ገላትያ ምዕራፍ 6 ቁጥር 7 ሄሮድስ እንዲሳቅለት ብሎ በጌታችን ላይ ተሳለቀ። ባለንበት ዘመን በክርስቶስ ላይና አካሉ በሆነች በቤተ ክርስቲያን ላይ እየቀለቡ እንዲሳቅላቸው የሚጠባበቁ ብዙ ሄሮድሶች በየስፍራው ራሳቸው ባይቀልቡ እንደ ሄሮድስ መኳንንት በጌታ ላይ ሲዘበቅ አብረው በመሳቅ የሚያግዙ ሞተዋል። ሄሮድስ መልሶ አንተው ፍረድበት ብሎ ጌታን ወደ ጲላጦስ መልሶ በዚህ መገባበዛቸው ምክንያት ሄሮድስና ጲላጦስ በዚያን ቀን እርስ በእርሳቸው ወዳጆቹ ቀድሞ በመካከላቸው ጥል ነበርና የሉቃስ ወንጌል ምዕራፍ 23 ቁጥር 12 ጲላጦስ በሄሮድስ ግዛት በገሊላ ሄዶ መስዋዕት ያቀርቡ የነበሩ ሰዎችን መግደሉ በሁለቱ መካከል ለነበረው መቃቃር አንድ ማሳያ ነበር። የሉቃስ ወንጌል ምዕራፍ 13 በዚህች ዕለት ዓርብ ቀን በጌታችን ምክንያት ታረዱ። በዚህች በመከራ ቀን፣ የፍቅርና የእርቅ ቀን፣ የይቅርታ ቀን፣ ኃጢአት የሚሰረይባት ቀን፣ የሕይወትና የደህንነት ቀን ናትና ከቀድሞ ጀምሮ ጠብ ክርክር የነበራቸው ጲላጦስና ሄሮድስ ያን ጊዜ ተፋቀሩ። ድርሳነ ማኅየዊ ዘረቡ ቅዱስ ቄርሎስ ዘኢየሩሳሌምም በሰማይና በምድር መካከል ሰላምን የሚመልሰው እርሱ መጀመሪያ በፈረዱበት ሰዎች መካከል ሰላምን ማምጣት ወደደ። ራሱን እጅ መንሻ አድርጎ በምድር አለቆች ዘንድ ሰላምን አመጣ ይላል። ወስብሐት ለእግዚአብሔር።
በቅዳሴው ላይ ሁልጊዜም ዋና ካህን ዋናው ካህን ወይም ሰራዩ ካህን የሚያገዙት ካህን የዮሴፍና የኒቆዲሞስ ምሳሌ ሲሆኑ የሚቀድሱትም የጌታችንን ሥጋውን የገነዙትን ሰዎች ክብር እንዳገኝ እያሰቡ ወደ ቤተ ክርስቲያን ስንገባ የክርስቶስ መቃብር ምሳሌ የሆነው የቤተ ክርስቲያንን ደጃፉን እንሰልማለን። ከዚያ በኋላ ግራና ቀኙን የምንስመው እነዚህን ጌታን የገነዙ ሁለት ሰዎችን ለማስታወስ ነው። በእርግጥም ፈጣሪን መገነዝ እንዴት ያለ ክብር ነው! ሙታንን የሚያስነሳቸው አምላክ ሞቶ ደካሞችን የሚያጸናቸው አምላክ ደግሞ ነፍሱ ከሥጋው ተለይታ እያለ መለኮት የተዋሃደውን ቅዱስ ሥጋውን መገነዝ እጅግ ታላቅ ክብር ነው። ዮሴፍና ኒቆዲሞስ ጌታን ሲገንዙ ምን ያህል ይቀጠቀጡ ይሆን? ቅዱስ ኤጲፋኒዎስ እነዚህ ሁለት ሰዎች እንዲህ ሲል ይጠይቃቸዋል። ከእጃቸው በላይ ከፍ አድርገው የሚሸከሙት ኪሩቤል በፊቱ የሚንቀጠቀጡለትን እርሱን ስታዩ ታላቅ ፍርሃት አልፈራችሁ ይሆን? አምላካዊ ሰውነቱን ስትገልጡና በፍታን ስታለቅሱት በእንዴት አይነት ፍርሃት ውስጥ ሆናችሁ ነው? ከተፈጥሮ በላይ የሆነውን አምላክ ሥጋውን ስትመለከቱ እንዴት አጨነቃችሁ? የአርማትያው ዮሴፍ ወይ ንገረኝ፣ የምስራቆች ሁሉ ምስራቅ የሆነውን ጌታን እንዴት እንዳይበቅልማድ ፊቱን ወደ ምስራቅ አዞርቅ በርቀው በንጹሕ ጣቶቹ የእግሩን ዓይን ያበራውን አምላክ ዓይኖቹን እንዴት በጣቶች የከደንካቸው? የዲዳውን አንደበት የከፈተውን አምላክ አፉን እንዴት ገጠምከው? የሽባውን እጆች የፈወሰውን ጌታ እጆቹን እንዴት አብረህ አመርካቸው? የሽባውን እግሮች ያራመደውን አምላክ እንዴት እግሮቹን አሰርካቸው? ሰውን ብሩህ የሚያደርገው እርሱ ምን አይነት መብራት አበራችሁለት? ሁሉን ከኃጢአት የሚያነጻውን አምላክ በምን አይነት ውሃ አጠባችሁት? የመላእክት ሠራዊት ሁሉ የሚዘምሩለት እርሱ እንዴት አይነት ዝማሬ እየዘመራችሁ ቀብራችሁት ይሆን ይላቸዋል። ወዳጅ ሆይ አንተ ይህንን እድል ብታገኝ ምን ታደርግ ይሆን? ጌታችን በሞተባት በዚያች በዕለተ ዓርብ የክርስቶስ ሥጋውን የመገነዝ እድል ቢሰጥህ ትተህ ትሄዳለህ? ያለ ጥርጥር መልስህ ይህን እድል ባገኝማ የጌታዬን ቅዱስ ሥጋውን ገንዤ በከበረ ሽቱ ልብስ እሸፍነዋለሁ ማለት አይቀር። መልስህ ይህ ከሆነ በል አሁኑ ተነሳና ከቤት ውጣ። ክርስቶስ በጎዳና ላይ ወድቆ ዝናብና ፀሐይ ሲፈራረቅበት ታገኘዋለህ። ሄደህ ተመልከተው። ሞቶም ከሆነ ገንዘ ብትቀብረው የዮሴፍና የኒቆዲሞስን ክብር ታገኛለህ። በሕይወት ካለን መርካኑን ሸፍነህለት ረሃቡን አስታንሰህለት ትመጣለህ። ክርስቶስ እውነት እላችኋለሁ ከእነዚህ ከወንድሞቼ ለአንዱ ካደረጋችሁት ለእኔ ያደረጋችሁት ብሏልና። ይህን ያስተዋለው ቅዱስ መርቅያኖስ የተባለ ቅዱስ በሌሊት ቀባሪ ያጣ ድሃ ሞቶ ከሆነ ብሎ በጎዳና እየዞረ ይፈልግ ነበር። ባገኘም ጊዜ ጌታዬን ልቅበረው እያለ ትልቅ ሀብት እንዳገኘ ሰው ይደሰት ነበር። ዮሴፍና ኒቆዲሞስ ክርስቶስን ገነዙት። የአርማትያ ዮሴፍ የጌታችንን ሥጋ በሰው እጅ ባልተሰራው ማንም ባልተቀበረበት መቃብር ውስጥ በክብር ካሳረፈ በኋላ በትልቅ ድንጋይ ዘጋው። ጌታችንን በገዛ እርሱ ላይ መቅበሩ ዮሴፍ የሚመጣበትን መከራ የማይሰራ ሰው መሆኑን ያሳያል። ለነገሩ ዮሴፍ የሚባሉ ሰዎች ልማዳቸው ክርስቶስን በተወለደበት ዋሻ አረጋዊ ዮሴፍ እንዳገለገለ አሁን ደግሞ በተቀበረበት ዋሻ የአርማትያ ዮሴፍ አገለገለ። የቀደመው ዮሴፍ ለእግዚአብሔር ማደሪያ ሆነች፣ በሰው እጅ አልተሰራች፣ በድንግልና የታተመች ቅድስት ማርያም የተባለችው ያለውን ሸጦ የገዛ
አቤቱ ጌታ የስቃይ ብዛቱ አልሰለቸኝም፣ አምላኬ ለኔ ሲል እጅግ ተሰቃየ። መድኔ ለኔ ሲል እጅግ ተሰቃየ።